ከሚያስተላልፈው ኃይል ጋር አንዳንዴም አብሮ የመወገን የመፍራት እንዳላዩ የማለፍ መስሎ የመኖር ዝንባሌዎችም እየታዩ ስለሆነ ይህ ስልጠና አስፈላጊ ያደርገዋል ማለት ነው። በሌላ በኩል በራሱ የህዝብ ጥያቄዎች አሉ። አንገብጋቢ የህዝብ ጥያቄ የሚባሉት አሉ። በተለይ ደግሞ የወጣት የስራ እድል ፈጠራን በተገቢ መንገድ ተረድተነው እየሰራን አይደለም ያለ ነው። የወጣት ጥያቄዎች በጣም ብዙ ናቸው። የህብረተሰቡ የአገልግሎት ጥያቄዎች በጣም ብዙ ናቸው እና እነዚህን በቅንነት አገልግሎት የመስጠት በቅንነት ወጣቱን የመደገፍ በቅንነት ሴቶችን፣ አቅመ ደካሞችን እና ህፃናትን የመደገፍ ባህላችን ከጊዜ ጊዜ በጣም እየተሸረሸረ ነው የመጣው። በተለያየ ጥቅማ ጥቅም የመደለል ባህላችን በጣም በየጊዜው እያደገ ነው የመጣው እና ይህንን አስተሳሰብም ለማስወገድ ስለሚያስፈልግ መጀመሪያው አሰልጣኞችን በተመለከተ ከአሰልጣኞች ያው በክልል ደረጃ ኦሪንቴሽን ወስደው የመጡ አሰልጣኞች አሉ። በተመሳሳይ በወረዳ ደረጃ ኦሪንቴሽን በጋራ ተወስዷል። የመጀመሪያው ነገር አሰልጣኞችን በተመለከተ በቂ ዝግጅት በማድረግ ለአርሶ አደሩ የሚመጥን ህዝብ የሚጠቅሙን ለህዝብ የማይጠቅሙን ሀሳብ በተቀላቀለ መንገድ ለህዝብ እየደረሰ ያለበት፣ አንዳንዱ አካባቢ ይህ ሀሳብ ለህዝብ እንደማይጠቅም ታሳቢ እያደረገ አስተሳሰቡን እየተጠየፈ ለመስመሩ ዘም የሚቆምበት፣ አንዳንዱ አካባቢ ደግሞ ይህንን አስተሳሰብ እየተጋራ ሁከትና ብጥብጥ የሚፈጠርበት፣ በዚህ ሁከት አላማው ህገወጥ ተጠቃሚነት በክልል ደረጃም በሀገር ደረጃም የሰፋ ነው። በወረዳም ደረጃ ሰፊ የሚባል ህገወጥ ተጠቃሚነት አለ። የሆነ መሬትን ብንወስድ ከቆላ መሬት ጋር የተያያዘ ህገወጥ ተጠቃሚነት፣ ህገወጥ ንግድ፣ ህገወጥ የመሳሪያ ዝውውር፣ ህገወጥ ቤት ግንባታ፣ በጣም ብዙ የሚባሉ ህገወጥነቶች አሉ። ህግ የማይፈቅዳቸውን ነገሮች በየቀበሌያችን ይፈጸማሉ። በእነዚህ ተግባራት ውስጥ ደግሞ የቀበሌ አመራራችንም ጭምር እነዚህን ህገወጥ ተግባራት ለይቶ ከማረም ከማስተካከል ይልቅ በዚህ ተግባር ውስጥም የመገኘት አይነት ዝንባሌዎች አሉ። ይህንን ህገወጥ ተጠቃሚነት ለይቶ የሚያውቅ የሚታገልና የሚያርም ከዚህም የጸዳ የቀበሌ አመራር እንዲሆን በህገወጥ ተጠቃሚነትና ሊያመጣ በሚችለው መዘዝ መግባባት ላይ መድረስ ነው። ህገወጥ ተጠቃሚነት እየሰፋ ከመጣ ህግና ስርዓት ካልተከበረ የቀበሌ አመራር ይህንን አውቆ ካላረመና ካላስተካከለም ወደ የት ልናመራ እንደምንችል ተገንዝቦ የቀበሌ አመራራችን ከህገወጥ ተግባራት የሚጸዳበትና የሚታዩ ህገወጥ ተግባራትን ተከታትሎ የሚያረምበት ቁመና ላይ እንዲደርስ በበቂ ሁኔታ መግባባት ነው ሁለተኛው ዓላማ። ሶስተኛው የስልጠናው ዓላማ አገራዊ ራዕይ አለን፣ ክልላዊ ራዕይ አለን። አገራዊ ራዕይ፣ ክልላዊ ራዕይ ስንል የራሱ መነሻ አለን። ይሄን ሀገር ስናስተዳድር ያገኘነው ከዚህ መነሻ ተነስተን ይሄን ሀገር በቀጣይ 20-30 ዓመታት በቀጣይ 40-50 ዓመታት እዚህ እናደርሰዋለን ብለን ያስቀመጥነው ራዕይ ነው። ይህንን ራዕይ በሚፈለገው መንገድ ተገንዝቦ ለስኬታማነትና ለውጤታማነቱ የሚረባረበው አመራር አንዳንድ አካባቢ የተሻለ ነው ብሎ መውሰድ ይቻላል። አንዳንድ አካባቢ ደግሞ ራሱን የቻለ ውስንነት ያለበት ጉራማይሌ አፈጻጸም ያለበት ነው። ይህ አገራዊና ክልላዊ ራዕይን በመገንዘብ ደረጃ የሚመጣ ጉድለት እንደሆነ ተወስዶ በአገራዊና በክልላዊ ራዕያችን የጋራ መግባባት የምንዝበትና ለተግባራዊነቱ የሚረባረብ የቀበሌ ወረዳ አመራር የምንፈጥርበት መድረክ ነው። አራተኛው እነዚህ ተግባራት ለመፈጸም እነዚህ ሀገራዊና ክልላዊ ተልእኮዎችን ራዕዮችን ለማሳካት ከወረዳና ከቀበሌ አመራራችን የሚጠበቅ ተልእኮ አለ። ምንድን ነው የቀበሌ አመራሩ ተልእኮ? የኢህአዴግ አመራር የባዴን አመራር ተልእኮ ምንድን ነው? የኢህአዴግ የባዴን አመራር ሊላበሳቸው የሚገቡ የአመራር እሴቶች፣ የአመራር መርሆቹ የትኞቹ ናቸው? ምን ያህሎቻችን እናውቃቸዋለን?
ምን ያሎቻችን አውቀን እንተገብራቸዋለን የሚለው አውቀን በቀጣይ ተልኳችን አውቀን ምን ረባረብና ለውጤታማነት የበኩላችንን አስተዋጽኦ እንድናደርግ በተልኮቻችንና በድርጅታችን ሴቶቻችን ላይ የጋራ መግባባት ምንወስድበትና በተለይ ከዚህ በላይ አመራር መስጠት የሚያስፈልጉ ስራዎችን በውጤታማነት ለምንፈጽምበት ቅድመ ዝግጅት ላይ ለመድረስ በቂ መግባባት ምንወስድበት መድረክ እንደሆነና ይህንን ዓላማ ያደረገ እንደሆነ መገንዘብ ይጠበቅብናል። አምስተኛው የህዝብ አንገብጋቢ ችግሮችን በቁርጠኝነት የሚመጣልን ይህንን ለመፍታት ቁርጠኝነት ያለው አመራር ለመገንባት የምንተማመንበት መድረክ ነው ያለበት የስልጣን